አሁን የምጸልየው ለቤታችሁ ለትዳራችሁ ለጤናችሁ ለሥራችሁ ስለእናት ስለአባት ስለወንድሞች ስለልጆች ስለአመተ ክርስቲያናት ስለመንግስት ስለፖለቲካ ለሁሉ ጉዳይ እንጸልያለን ሌላ አለው ሌላ አማራጭ አለው ሌላ ስራ አለው ሌላ ጓደኛ አለው ሌላ ጉዞ አለ እኛ ግን እጆቻችን ወደ አንተ ናቸው አሜን ልባችን ወደ አንተ ነው አይኖቻችን ወደ አንተ ነው አሜን እጃችሁ ከፍ አድርጉ ወደ ላይ ሲባካችሁ ማረን አባቶይ ማረና አሁንም ማረና አመሳችን በስቶ Marana Abatoi Marana Ahune Marana Marana Amasachin Basto Marana Dekakmena Mela seta corrasile te che pepe sapla corrasile te Amen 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 Meta to corrasile te che pepe salaro se ne te che Alfo yemisera yegziaberich Amen Dikamin alfo yemisera Amen Hatiatin alfo yemisera Amen amen Alemaogin alfo yemisera Amen Alfo yemisera yegziaberich ዛሬ ወደ ቤታችሁ አሜን ዛሬ ወደ ህይወታችሁ አሜን ዛሬ ወደ ትዳራችሁ አሜን በጌታ በኢየሱስ መርገም ሁሉ እንዲሰበር አሜን ጨለማ ሁሉ እንዲወገድ አሜን ሞትና ሐዘን እንዲቆም አሜን ጭንገፋ እንዲቆም አሜን አባት እግዚአብሔር ሆይ በዛሬ ግን በዚህ በአዋሳ ከተማ በዛሬ ግን በዚህ በስላማ ክልል ሆነ ስለ ሀገራችን እንጸልያለን አሜን የሰሜኑ ጉዳይ ይብቃል አሜን የኦሮሚያ ጉዳይ ይብቃል ይብቃል የደቡብ ጉዳይ ይብቃል ይብቃል የምዕራቡ ይብቃል ይብቃል የምስራቅን ይብቃል ይብቃል ወንድም ማጣት ይብቃል ይብቃል ባል ማጣት ይብቃል ይብቃል ልጅ ማጣት ይብቃል ይብቃል ለቅሶ ይብቃል ይብቃል ለቅሶ ይብቃል ይብቃል ሐዘን ይብቃል ይብቃል ውጊያ ይቁም ይብቃል ረሃቡ ይቁም ይቁም አባ ሆይ ይቁም አሜን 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 እጃችሁ ከፍ አድርጉ ባካችሁ ወንድሞች የሞቱ ለምን ባሎቻችሁ የሞቱ ለምን ልጆች የሞቱ ለምን ምን ምስጋና አለ ምን ደስታ አለ እኛ ወደ ላይ እንጮሃለን ከኔ የተነሳ ካንቺ የተነሳ ከኃጢአታችን የተነሳ ቢሆንም እንኳን ዛሬ እኛ አንድ ላይ ንስሐ እንገባለን እስኪ ወደ ላይ እያችሁ አለ ኢየሱስ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ አራት ኢየሱስ አምስት ኢየሱስ ስድስት ኢየሱስ ሰባት ኢየሱስ ሁለት እጆቻችሁ ከፍ አድርጉ እስቲ ባለብዙ ምህረት ባለብዙ ይቅርታ ልጆች በእግሮች ስር አለን አጥያታችንን በፊት እናዘዛለን አንተ ባለብዙ ምህረትን አንተ ባለብዙ ርህራይን እንጮአለን እግዚአብሔር ሆይ ስለ ምድራችን እንጮአለን ስለ ሀገራችን እንጮአለን ስለ አባቶችን እንጮአለን ስለ ወጣቶችን እንጮአለን ስለ እናቶችን እንጮአለን የምረት አይኖች ይመልከቱን የቅርታ አይኖች ይመልከቱን አቤቱን እንጮአለን ተመልከተን እንመለሳለን መልሰን እንመለሳለን መልሰን አጥያቱን የሚሰውር አይለማም የሚናዘዛት የሚተዋት ምረት ያገኛል ተብሎ እንደተጻፈ ልጆች በእግሮች ስር አለን በደላችንን ይዘን በእግሮች ስር አለን መተላለፋችንን ይዘን በእግሮች ስር አለን ምረት ይሁን ምረት ይሁን
ለተላላቅ ምረት ይሁን ለአባቶች ምረት ይሁን ለወጣቶች ምረት ይሁን ለምድሬ ምረት ይሁን ለባለ ስልጣን ምረት ይሁን ለፓስተሮች ምረት ይሁን ለነቢያት ምረት ይሁን እግዚአብሔር ሆይ ምረት ይሁን ለተማሩት ላልተማሩት ምረት ይሁን የቆም ሲመስል ያለን በከፍታ ባጥያ ተጠምደን አስረን ሳንፈታ በሶፊት ሙሉነን አልጎደለብንም ወዳችን ሲፈተሽ ካንተ ጋር የለንም ማረና ማረና አባቶይ ማረና ብትመለሱ ፊቴን ብትፈልጉ ብለሃልና ይሄው በዚህ አለን እግዚአብሔር ሆይ ይሄው በዚህ አለን አሜን ስለሌላ አይደለም መጀመሪያ እኔን ማረኝ አሜን ጌታ ሆይ ይቅር በለኝ በኔ ምክንያት ትውልዱ ከስሯል በኔ ምክንያት አገር ተጎድቷል በኔ ምክንያት ቤተሰብ ተጎድቷል እግዚአብሔር ሆይ እኔን ማረኝ አባ እባክህን በፊትህ አለን ይኸው ስለ ራሴ ጮሃለሁ እያንዳንዳችን ስለ ራሳችንን ጮሃለን እግዚአብሔር ሆይ በሰጠህን ባለመታመናችን አንተን አሳዝነናል ባስቀመጥከን ባለመጠበቃችን አንተን አሳዝነናል በእያንዳንዳችን ምክንያት እግዚአብሔር ሆይ ሀገር ተበድላለች ቤተ ክርስቲያን ተበድላለች አቤቱ በፊትህ እንጮሃለን የዳዊት ልጅ ሆይ ማረን ጌታ ሆይ ምረት አድርግልን እባክህን ፊትህን መልስልን እባክህን ፊትህን መልስልን እባክህን ፊትህን መልስልን እንደገና ተቀበለን እንደገና ይቅር በለን አንድ ድል ስጠን ጌታ ሆይ አንድ ድል ጌታ ሆይ አንድ ድል ስጠን አቤቱ አንድ ድል ስጠን በኔ ምክንያት ሕፃናት ይሞታሉ አንድ ድል ስጠን በኔ ምክንያት እናቶች ይሞታሉ አንድ ድል ስጠን እግዚአብሔር ሆይ እባክህን እባክህን ፊትህን መልስልን ምረት አድርግልን እንደገና ተመልከተን እንደገና ተመልከተን ይኸው በፊት እንጮሃለን ፈጽሞ እግዚአብሔር ሆይ በልጅ በኢየሱስ ደም ጠበል ጌታ ሆይ በቃ በለን ጌታ ሆይ በቃ በለን ቤተ ክርስቲያንን ከመከራ በቃ በላት ሕዝብህን ከሞት በቃ በለው ሕዝብህን ከመከራ በቃ በለው አንተ በቃ ስትል ሁሉም ያበቃል አንተ ስታቆም ሁሉም ይቆማል ጌታ ሆይ ወደ አንተ እንጮሃለን ወደ አንተ እንጣራለን ሌላ ተስፋ የለንም ሌላ ማምለጫ የለንም ህዝቡ አንድ ላይ ወደ አንተ ይጮሃል ኢየሱስ ወደ አንተ ይጮሃል የዳዊት ልጅ ሆይ ማረኝ የዳዊት ልጅ ሆይ ማረኝ እግዚአብሔር ሆይ ወደ ሌሎች አንቀስርም እኛ ነን ጥፋተኞች እኔ ነኝ ጥፋተኛ ማንንም ለዚህ ጉዳይ ማመካኛ አላቀርብም እኔ ራሴ ነኝ ጥፋተኛ አቤቱ እኔን ማረኝ አቤቱ ይቅር በለኝ አቤቱ ተቀበለኝ አቤቱ በርህን ክፈትልኝ እንደገና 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 እድል ስጠኝ አባ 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 እያገለገልን በቤት ካጠፋነው በደል ማረን አባ እየዘመ
አባ የመራን ካጠፋነው በደል ማረን ጌታ ሆይ እየጸለይን ካጠፋነው በደል ማረን እየሰበክን ካጠፋነው በደል ማረን አባ ባክህን ፊትህን መልስልን ባክህን ፊትህን መልስልን አባቴ ማረን አባቴ ማረን ከልጆች ኃጢአት ይቅር በለን ከአባቶች ኃጢአት ይቅር በለን ከአገልጋዮች ኃጢአት ይቅር በለን ከእናቶች ኃጢአት ይቅር በለን እግዚአብሔር ሆይ ይኸው በምድር ላይ ተደፍተናል በፊትህን ጮኻለን የምህረት አምላክ የዘላለም ቅዱስ እግዚአብሔር ሆይ ይሄ ጉባኤ በሙሉ ሁለት እጁን ወደ አንተ ከፍ አድርጓል እባክህን ከሰማይ ተመልከተን እባክህን ይቅር በለን እባክህን ምህረት አድርግልን እሰማለሁ ብለህናል እሰማለሁ ብለህናል እኛ ልጆች ነን አንተ አባታችን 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 በልጅ በኢየሱስ ደም ጠበን እንደገና ምህረት አድርግልን እንደገና ተቀበል ማረና ደካክመናልና ማረና አባቶይ ማረና ማረና አሁንም ማረና ማረና አመጻችን በስቶ ትንቢተ ኢሳይያስ ምዕራፍ 5 ላይ በጣም የሚገርም እግዚአብሔር ቃል አለ። እንደዚህ ነው ብሎ ነው የሚጀምረው። ወይኑን እየተከለው ሰውየው ወይኑ በጣም የሚጣፍጥ ጣፋጭ የሆነውን ፍሬ ለመብላት ፈልጎ አስቀድሞ ከመትከሉ አስቀድሞ ወይኑን ለመትከል ቦታውን አርሶ ድንጋዎቹ ነቃቅሎ አውሬ መጥቶ እንዳይረግጥ ዙሪያውን በጽኑ አጥር አጥሮ ምርጥ የተባለው ደና ነው የተባለውን ወይን አምጥቶ ተክሏል ይላል። ወይኑን የተከለው የወይኑ ባለቤቱ ጣፋጭ የሆነውን ፍሬውን ለመብላት ይጠባበቅ ነበር ይላል። ለፍቷል ደክሟል ጣፋጭ ፍሬ ለመብላት ጓግቷል። ግን ከቆይታዎቹ በኋላ ያ ሁሉ ድካም ደክሞ የተከለው ባለቤቱ ወይኑ ፍሬ ማፍራቱን አይቶ ሊበላ ሲመጣ እሱ የጠበቀውን ሳይሆን ያገኘው ጣፋጩን ሳይሆን ኦምጣጤ ፍሬ ነበረ። የልፋቱን አላገኘም የድካሙን አላገኘም ነበር። ስለዚህ አንድ ጥያቄ ጠየቃቸው። እኔ አፋጩን ለመብላት ፈልጌ ብዙ ድንጋ ከማሳው ነቅዬ በውሃ እጦት እንዳይደርቅ ውሃውን አመቻችቼ ሁሉን አዘጋጀሁላት አሁን በእኔና በወይኑ መካከል ፍረዱልኝ አለ። ስለምን ኦምጣጤ ፍሬ አፈራ? ልፋትን ለምን ከንቱ አደረገ? ፍረዱልኝ አለ። ድንጋውን የነቀልኩት ውሃውን ያዘጋጀሁት አውሬው እንዳይረግጥ ዙሪያውን በጽሩ ድንጋይ ያጠርኩት ኦምጣጤ ፍሬ እንዲያፈራብኝ አልነበረም። እስኪ ፍረዱልኝ ብርና በወይኑ መካከል አለ። እንግዲህ የጠበኩትን አላገኘውም። አከሰረችኝ፣ አዋረደችኝ፣ ጉጉትን በሙሉ ከንቱ አደረገች። ከነ የምጠብቅብኝ ያላደረኩት ነገር የለም ግን አሳፈረችኝ አለ። መልሶ እንዲህ አለ፣ እንግዲያውስ በእኔ አትፍረዱብኝ፣ የማደርገውን እነግራችኋለሁ አለ። ያጠርኩትን አጥሩን እነቅረዋለሁ፣ ዙሪያውን ባድማ አደርገዋለሁ፣
ቃሌ አንተ ነህ ከልብ ጸጸተ እግዚአብሔር ብዙ ስናጠፋ ምሕረት አድርጎልን የተጨማላለቅን ሰዎችን አንጽቶ በቤቱ እንድንቆም አድርጎላ እኛ ግን ጌታን ተላልፈና ወይኑን የተከለው ሰው ይወጣ ፈጡን ወይን ፍሬ ይጥባበክ ነበር አላገኘም እግዚአብሔር ለባለ ስልጣናት ምቹ እድል ፈጠረላቸው ከታናሽነታቸው አንስቶ አገሩን እንዲመሩ ከወደቁበት አንስቶ ታላላቅ ሰዎች እንዲሆኑ አድርጓቸዋል ማንም ስማቸው ማይጠራቸው ነገ ሰዎቹን እግዚአብሔር ቀብቶ አገልጋይ አድርጎ ማንም ያላገኘውን ክብር የሆነውን ቀባት ሰጥቶ አከብሯል ነገር ግን ሁሉን እንደመና እንደተራ አድርጎ በእግዚአብሔር ላይ አመጻናል ምንም ትላንት ባዶ የነበረው ምንም በእጁ ያልነበረውን እግዚአብሔር አትርፎ ትርፋማ አድርጎት ዛሬ እግዚአብሔርን መስረቅ ጀምረናል ከዛ የተነሳ አገሪቱ ትርስምስምስ ጆች ከፋርኩስ ምናልባት ምን ይታወቃል ወይኑ ቋንተ ልትሆን ትችላል አንቺ ኮንሽ እግዚአብሔር ምምረን በእኛ ምክንያት ነው በዚህ ምድር ላይ እግዚአብሔር የመጨረሻ ስልጣን የሰጠው የሰው ልጅ ነው ግን እግዚአብሔርን ከልቡ የሚያሳዝነው የሰው ልጅ ነው ለማስመሰል ሳይሆን እግዚአብሔር አራቱን አጠጋጫ ኢትዮጵያን እንድምር እግዚአብሔር ለባለስልጣናቱ ከልቡ ምሕረት እንዲያደርግላቸው ለአገልጋዮች እግዚአብሔር የልብ ምሕረት እንዲያደርግላቸው ለመሪዎች እግዚአብሔር ምሕረት እንዲያደርግላቸው ለነጋዴዎች እግዚአብሔር ምሕረት እንዲያደርግላቸው ትላንትና ምንም ባልነበራቸው ሰዓት እግዚአብሔር የሚያከብሩ እግዚአብሔር ገንዘብ ከሰጣቸው በኋላ ገንዘባቸውን ለርኩሰት መነሻ አደረጉ እግዚአብሔር አዝኖባቸዋል ለዚህ እግዚአብሔር እንድንጽ በውርጃ ነፍስን በመግደል በያክበቱ በተለያየ ነገር ልጆች የእግዚአብሔር ስጦታ ናቸው የሚለውን የእግዚአብሔርን ቃል ጥሰን ሕፃናቶችን በመግደል በውርጃ የእግዚአብሔር ቃል ተላልፈን አገራችን ወደ መርገም ውስጥ ከተናል ሃሌሉያ ጌታ ሆይ እኛ እንኳን በምናቀው ዘመን ምድራችን ምን እንደምትመስል እናቀለን አሁን የሰው ልጅ ዛሬ መኖሩ ነው እንጂ የነገውን እየተጠራጠረ ነው የእግዚአብሔር ከለላ ተነስቶብናል የእግዚአብሔር ከለላ ከተነሳብን ገንዘባችን የእግዚአብሔር ከለላ ከተነሳ አገልግሎታችን የእግዚአብሔር ከለላ ከተነሳ ስልጣናችን ዋጋ የለው እግዚአብሔር ሆይ ማረኝ ምረታኝ በኢትዮጵያ አብያተ ክርስቲያናት ውስጥ ያሉ መሪዎችን በኢትዮጵያ አብያተ ክርስቲያናት ውስጥ ያሉ መጋቢያንን በኢትዮጵያ አብያተ ክርስቲያን ውስጥ ያሉ ወንጌላውያንን ነቢያትን ሐዋርያትን እግዚአብሔር ወይ ሽማግሌዎችን እባክህ እኛ እዚህ ባሪያዎች ተንበርከን እንጸልያለን ምረት አድርግላቸው ምረት አድርግላቸው እግዚአብሔር ሆይ ለባለስልጣናት ምሕረት አድርግላቸው እግዚአብሔር ከሰጣቸው ገደብ አልፎ እዙም በድሎ ከሆኑ እግዚአብሔር ከሰጣቸው ገደብ አልፎ አንተን በድሎ ከሆኑ እባክህ ያው ያዝጫችን አንስተናል ይቀርበላቸው ወደ ኢትዮጵያ ወደ አገራችን ወደ አራቱ አጠቃላ ወደ ሰሜን ወደ ምዕራብ ወደ ደቡብ ወደ ምስራቅ እባክህ አሁን የምሕረት አይኖች እንድነሱ እንጸልያለን
ምራቲ ከፍ እንድልን ጸልያለን ይቅር ሰለምትላና ሰለምትመረን ባገራችን የወደቀውን እን ከባዱን ራሃም ሰለምታነሳ ባገራችን ኢትዮጵያ ላይ የወደቀውን ጦርነት ሰለምታቆም ለሰው የማይቻለ ለእግዚአብሔር ይቻላል ተብሎ የተጻፈው ቃል በዚህ ጸሎት ምክንያት ይፈጸም ዘንድ ጌታ ሆይ ጸልያለሁ የምርት እጆች ይበኛ ላይ ከፍ ይበል ሰለምትመረና እስኪ ማረን ተቀበለን ካንተ ውጪ ማንም የለም አባ ማረን ተቀበለን ካንተ ውጪ ማንም የለም እስኪ ማረን ተቀበለን ካንተ ውጪ ማንም የለም አባ ማረን ተቀበለን ካንተ ውጪ ማንም የለም እስኪ ማረን ተቀበለን ካንተ ውጪ ማንም የለም አባ ማረን ተቀበለን ካንተ ውጪ እስኪ ማረን ተቀበለን ካንተ ውጪ ሃሌሉያ እስኪ አንዴ እጃችሁን ከፍ አድርጉልኝ እስቲ አንዴ ሁለት እጆቻችሁን እስቲ እግዚአብሔር ሆይ በሉ እስቲ ስም ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ላንተ ብቻ ኢኖራለሁ በማውቅም ባለማውቅም እየሰራሁትን የተኛው ኃጢያትን የተኛው ድካመን ይቅር በለኝ ዛሬ ቤቴን ትዳሬን ልጆቼን ቸርቼን ወክዬ በፊትህ ይወርቃለሁ እባክህ ለቤቴ ለቤተ ክርስቲያኔ ለከተማዬ ስለ ወንድሞቼ ስለ እህቶቼ እንደነሳ ይገባለሁ እባክህ ከዚህ በኋላ አንድ ቻንስ ከሰጠህኝ ይቅር ካልከኝ ጸጋ ካበዛልህን በቀረን ዘመን ሁሉ አንተን ብቻ አገለግላለሁ አንተን ብቻ እሰማለሁ ትላንትና ተሳስቼ ሌላ ቦታ ሌላ ጌታ ጋር ሄጀ ቢሆን ዛሬ ግን ይቅር በለኝ እላለሁ የልጅ ደም ዛሬም ትኩስ ነውና ትኩስ ነውና እዚህ ሁለት እጆቻችሁን ከፍ አድርጉ ሁለት እጆቻችሁን እንደ ፍቅር በዛት ማረን እንደ ጽድቅ ፍርድ ማረን በደል በድለናል ማረን ፊትህን ነዋረድ ማረን የኃጢአት ቀንበር አጄን እሱ አዋርዶናል የጸጋህን ዙፋን ማየት አስትቶናል ማረን ጌታ ኢየሱስ መድኃኒዓለም በድለናል አናይህም ጌታ ኢየሱስ መድኃኒዓለም እንፈራለን አናይህም እንደ ፍቅር ብዛት ማረን እንደ ጽድቅ ፍርድ በደል በድለናል ፊትህን ነዋረድ ያጢአት ቀንበራችን እሱ አዋርዶናል የጸጋህን ዙፋን ማየት አስትቶናል ማረን ስለበደልነው ማረን ስላጠፋነው ማረን ጌታ ኢየሱስ ማረን ፍቅር ሆኖ
ካንተ ጋር መስማማት ይሁን በኑሯችን ከክፉ መንገድ ይመለስ ልቦናችን እስኪ የትኛው ነው ላንተ የሚመች አባሽ ለበረደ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 በ
ማረን ጆቻችሁን ገፍ አርጋችሁ አለና ማረን ጌታ ኢየሱስ ማረን ፍቅር ያው ነው መልሰኝ ወደ ድሮዬ መልሰኝ ወደ አስተማርከኝ መልሰኝ ወደ ጓዳዬ መልሰኝ ወደ ነገርከኝ አንተን ተጣልቼ እንዴት ኖራለሁ ካንተ ተስማምቼ እንዴት ኖራለሁ መልሰኝ ወደ ድሮዬ መልሰኝ ወደ አስተማርከኝ መልሰኝ ወደ ጓዳዬ መልሰኝ ወደ ነገርከኝ አንተን ተጣልቼ እንዴት ኖራለሁ ካንተ ተስማምቼ እንዴት ኖራለሁ ሃሌሉያ ባክ መልሰን ባክህ ይቀርበልን ባክህ ምረትህ ይብዛልን ባክህ ቸርነትህ ይብዛልን ባባትነት ፍቅር ባክህ ጎብኘን ባክህ በፊትህ ወድቀናልና ምረትህ ይብዛልን ባክህ አባቶች እናቶች ወንድሞች በፊትህ ወድቀናል መልሰኝ ወደ ድሮዬ መልሰኝ ወደ አስተማርከኝ መልሰኝ ወደ ጓዳዬ መልሰኝ ወደ ነገርከኝ አንተን ተጣልቼ እንዴት ኖራለሁ ካንተ ተስማምቼ አቤ ምረት የበዛል እንደኔ ያለ እንደኔ አቤ ጸጋዬ በዛል እንደኔ ያለ አቤት ምረት የበዛል እንደኔ ያለ አቤት ጸጋዬ በዛል እንደኔ ያለ ያምስገን እንጂ ዘላደረክለት ሌላ ምን ቃል አለ ያምስገን እንጂ ዘላደረክለት ሌላ ምን ቃል አለ ሁሌ በልቤ እኔም መኘው አንተን ማመስገን ስምን ማክበር ነው አይኔ በርቶልኝ የበስታ ክብሬን አይቼ ወለዶር ተገቤ ስምን ማክበር ነው አይኔ በርቶልኝ የበስታ ሳቤ
ክብሬን አይቼ ለኖር ተግቤ ለኖር ተግቤ የምህረት መገለጫው መለከቱ ቶቻቸው ገፋር ጎዳ እማኝ ለሚሻ እኔ አለሁ በእውነቱ አልተቆለፈም ቅርዛው ደጆ ዛሬ ምራራ ላመን በልጁ የምህረት መገለጫ መልክቶ እማይ ለሚሻ እኔ አለሁ በእውነቱ አልተቆለፈም ቅርጻው ደጁ ዛሬ ምራራ ላመን በልጁ ወደድኩ እንደገና ወደድኩ እንደገና ወደድኩ እንደገና ይወደኛል ጌታ ወደድኩ እንደገና ወደድኩ እንደገና ወደድኩ እንደገና የምህረት የምህረቴ መገለጫ መልክቱ እማይ ለሚሻ እኔ አለሁ በእውነቱ አልተቆለፈም ቅርጻው ደጁ ዛሬ ምራራ ላመን በልጁ ኢየሱስ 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 ሃሌሉያ እስያነ እጃችሁ ከፈርኩ ሲያነ አንደ ሁላችሁ ቆመን ጸልይ ሃሌሉያ እግዚአብሔር የዘላለም አምላክ ያለህና የምትኖር ሁሉ በፈቃድ ስር ያስገዛ የምንወድ የጠራህን የመረጥከን አምላካችን ሆይ እነሆ በፊትህ ዛሬ ወድቀናል ነሆ ዛሬ ምህረትህን እንፈልጋለን አሜን ይቅርታህን እንሻለን ጌታ ሆይ በድለናል ቤትህን አቆሽሸናል የሰጠህን መሰውያውን አርክሰናል ጌታ ሆይ ይቅርበለን አሜን ይቅርበለን ቤተክርስቲያን ተጠያቂናት ለሚፈሰው ደም ቤተክርስቲያን ተጠያቂናት ይቅርታን ጥለናል ጌታ ሆይ ይቅር የተባልንኛ ይቅር አላልንም በድለናል ይቅርበለን እግዚአብሔር የዘላለም አምላክ ዛሬ ግን እነሆ በፊት ወድቀናል ለሚመለስ ትመልሳለህ ምህረትህ እጅግ ብዙ ነው ማረን ጌታ ሆይ ማረን እንጮሃለን በፊት ስለ ኢትዮጵያ እንጮሃለን ስለ አብያተ ክርስቲያናት እንጮሃለን አባት ሆይ ማረን ደሙ በእጃችን ላይ እንዳይሆን እንጮሃለን ማረን ይቅርበለን በፊት አለን ጌታ ሆይ ለሚመለስ ትመልሳለህ ይቅር ለሚል ይቅር ትላለህ ጌታ ሆይ ዛሬ ይቅርበለን ዛሬ ጩኸታችን ይሰማ ዛሬ ምድራችንን በፊት አስቀመጥን መሪዎቻችንን በፊት አስቀመጥን ኢትዮጵያን ለሚመሩት ሁሉ በፊት አስቀመጥናቸው ጌታ ሆይ አንተ እንደምትወክን አንተ እንደምትመራ አንተ እንደምትበይን እንዲበይኑ አንተ እንደምትናገር መናገር እንዲችሉ ጌታ ሆይ አንደበታቸውን እንድትቆጣጠር እጃቸውን እንድትይዝ ጌታ ሆይ በኢየሱስ ክርስቶስ ስም ጸለይን የልጅህን የኢየሱስ ክርስቶስን ደም በመላ ኢትዮጵያ ኤርትራ ላይ ረጨን ጌታ ሆይ የክፉን ሐሳብ አፈረስን ወንድማማቾችን የሚበላውን የሚያባላውን ደም የሚያፋስሰውን የክፉን መርገሙ ሰበርነ የተሰበረ ይሁን ሐሳቡን አፈረስነ የፈረሰ ይሁን ሰላም ለኢትዮጵያ ሰላም ለምድራችን ሰላም ለሰሜኑ ክፍል ሰላም ለምስራቁ ክፍል ሰላም ለምዕራቡ ክፍል ሰላም ለደቡቡ ክፍል ኢየሱስ ጌታ ነው
ኢየሱስ ጌታ ነው። አባቴ እግዚአብሔር ሆይ በጌታ በኢየሱስ ስም ይባረክ። ስለሰማኝ እናመሰግናለን። እኔ በዚህ ጉባኤ ምንድን ነው የማየው? እጅግ በጣም ይሄ ነው የማይባል ዝናብ ነው። እንደባ እንደ ዝናብ አይደለም። በጣም በጣም አነኛ ቁጥር ብዙ የሆነ በኃይል እንደ ዝናብ ግን ዝናብ ያልሆነ በኃይል በመሃል ከተማ ላይ ሲዘንብ እያየሁ ነኝ። በዚህ ጉባኤ ማል እየዘነበ እያየሁ ነኝ። የኢትዮጵያ ባንዲራ ሎጎ አየሁ። በዛ ላይ በኃይል ሲዘንብ እያየሁ ነኝ። የሰራዊት ጌታ እግዚአብሔር በቅርብ ጊዜ ውስጥ መልካም ዜና ያሰማናል። በቅርብ ጊዜ ውስጥ ሰላም ይሆናል። በቅርብ ጊዜ መልካም ይሆናል። ለኦሮሚያ ሰላም ይሆናል። ለአማራ ሰላም ይሆናል። ሰመኑ ሰላም ይሆናል። ሰመኑ ሰላም ይሆናል። ኦሮሚያ ሰላም ይሆናል። ለመንግስት ሰላም ይሆናል። ኢኮኖሚ ሰላም ይሆናል። ድጋሜ ፍቅር ይመጣል። ድጋሜ አንድ እንሆናለን። ሶስት መንግስት አይኖርም። ሁለት መንግስት አይኖርም። ሁለት ኢትዮጵያ አይኖርም። ሶስት ኢትዮጵያ አይኖርም። አራት ኢትዮጵያ አይኖርም። አንድ ኢትዮጵያ ግን ትኖራለች። እጃችሁ ከፍ አድርጉልኝ። ቀጥሎ በዚህ ጉባኤ መካከል ምንድነው የማየው? ሰው ኢጣ እንደሚያነሳ መንፈስ ቅዱስ ለአንዳንድ ሰዎች ጉዳይ ኢጣ ሲያነሳ እያየሁ ነኝ። እንዲህ ይሆናል። አረገመዳችሁ በአማረ ቦታ ትወርቃለች። እድላችሁ መልካም ቦታ የወደቀ ይሆናል። አረ እድላችሁ መልካም ቦታ የወደቀ ይሆናል። ስለ አንተ እግዚአብሔር ኢጣ ያነሳል። ስለ አንቺ እግዚአብሔር ኢጣ ያነሳል። መልካም ኢጣ ያገኛችኋል። መልካም ቻንስ ያገኛችኋል። መልካም እድል ያገኛችኋል። በኢየሱስም ያገኛችኋል። በተዋረዳችሁበት ከተማ ትከበራላችሁ። በተዋረዳችሁ ከተማ ትከበራላችሁ። እናንተ ቅዱሳኖች ዛሬ በምናምንተ ሰዎች የተናቃችሁ ሁላችሁ ስሙኝ። በቅርብ ጊዜ ውስጥ በዋና ዋና ሰዎች ትታጀባላችሁ። በዋና ዋና ሰዎች ትታጀባላችሁ። ዛሬ የናቁ ሰዎች ላይ እንዲህ ብጠርቻለሁ። ምናምንተ ናቸው። ምናምንተ ናቸው። በምናምንተ ተንቃችኋል። አሁን ዋናዎች ይፈልጉሃል። ድጋሜ ላትያዙ ትወጣላችሁ። ከጨለማ ትወጣላችሁ። ከመርገም ትወጣላችሁ። ከበሽታ ትፈወሳላችሁ። እዚህ ያላችሁ ሁላችሁ ስሙኝ። ከእናንተ ውስጥ በማንም ቤት በዚህ ዓመት ሞት አይሰማም። እዚህ ያላችሁ ሁላችሁ ስሙኝ። ስም ያለው ስም የሌለው የትኛውም በሽታ ከእናንተ ላይ ይነሳል። እዚህ ያላችሁ ሁላችሁ ስሙኝ። ከአቅማችሁ በላይ የሆነ ትልቁ ድንጋይ እስከ ነገ ድረስ ተንከባልሏል። ስትሄዱ ድንጋይ ተንከባልሏል። ከህይወት ተንከባልሏል። ከጤና ተንከባልሏል። ከትዳሪ ተንከባልሏል። የፈራው አይወርስም። የፈራሽ አይወርስሽም። እኔ በዚህ ጉባኤ ላይ የጌታ ምሕረት እያየሁ ነኝ። ስለ ጌታ ምሕረት እዚህ አንድ ጊዜ እልልታ ጮት እዚያነ ሃሌሉያ ሃሌሉያ። እናንተ ብቻ ጽድቅና መንግሥተ ሰማያትን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ከንስሐ በኋላ ሰርታችሁ ፍሬያማ ትሆናላችሁ። አግብታችሁ ፍሬያማ ትሆናላችሁ። አገልግላችሁ ፍሬያማ ትሆናላችሁ። ሮጣችሁ ታሸንፋላችሁ። ተናግራችሁ ትሰማላችሁ። እግዚአብሔር ከአፊ ጋር ይሆናል። ከዛሬ ማታ ጀምሮ ግንባራችሁ ይሰራል። ምላሳችሁ ይሰራል። እጆቻችሁ ይሰራል። እግሮቻችሁ ይሰራል። ማስተዋል ይፈወሳል። እቅድ ይፈወሳል። ጸጋችሁ አክቲቭ ይሆናል። ጨርቅ ሁሉ ይፈውሳል። ጥላችሁ ሙሉ ይፈውሳል። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንተ ጋር ይሆናል። አንድ ሰው ለሰባት ሰው እንኳን ደስ አለ እግዚአብሔር ይጎበኛል። እንኳን ደስ አለ እግዚአብሔር ይጎበኛል። ሳታቆሙ በሉ እስቲ። አዎ ለሰባት ሰው እስቲ። አዎ ሰ ሰ ሰ I love you.
ረበኝ ሲረቀ አጀበ ሲበተን እና በየዛይ ሰ በየ ኡርማ ከሰውቱ ማንጆ ኦፍቲነ ካብተን ፍህት ነገር ጋሮ አንቺን ጽቡ ከደይ ቢናን ጅን አርከኮነ ካብዴ ለትምርቴስነ ሰ I want the malek so hodo batan I want the maye de sailata tsala el laile banyembe kasraya yenye I want the maye bardo zedale